የወንድማችን የስነ ስላሴ ወይም የማድንጎ አፈወርቅ ቤተሰቦች፣ ወዳጅ ዘመዶች፣ በአጠቃላይ ከሩቅም ከቅርብም የተሰበሰባችሁ እንደምናመሻችሁ። ለዚህ ሰዓት ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ዓለም ላይ ሰዎች ለመስማት ዜናውን የምንፈልገው ነገር ግን ደፍረን የማንነካውና የምንሸሸው ነገር ቢኖር ሞት ነው። ሰው በሁለት ነገር ቆሟል፣ በሁለት ነገር ይወድቃል። ሰው በሚል ሁለት ፊደል ቆመናል፣ ሞት በሚል ሁለት ፊደል እንወድቃለን። እናታችን እንኳ የማትቀይረን ሞት ከፊታችን አለ። ነገሱም ጳጳሱም ሞት አይቀርም። ከሞትና ከግብር ነፃ የሆነ ማንም የለም። ሞት ባለጠጋ፣ ደሃ፣ የተማረ ያልተማረ፣ ንጉሥ ነው ተራ ሕዝብ ነው አይልም። የቀን ጉዳይ ነው እንጂ ሁላችንም የማናውቃት አንድ ቀን ከፊታችን አለች። ግን ሞትን ሁል ጊዜ አዲስ ነው። ቤተኛ መሆን አልቻለም። ከእያንዳንዳችን ቤት እኮ ሬሳ ወጥቷል፣ ግን ወዲያውኑ ልባችን ይረሳዋል። እንደምንሞት አይሰማንም። ይህ የሆነበት ምክንያት እንዳትጠሉት ልክ ነው። ለሞት የሰው ልጅ አልተፈጠረም፣ ለዘላለም ሕይወት ነው የተፈጠር ነው። ለዘላለም ሕይወት የተፈጠረ ሰው ሞትን አሜን ብሎ መቀበል አይችልም። ሞት አዳምና ሔዋን መንገድ ስተው ያመጡብን ድፍርስ ውሃ እንድንጎነጭ ያደረጉን መራራ ድፍርስ ውሃ እንጂ ስንፈጠር በውስጣችን የለም። በመሆኑም በዚህ ምሽት እግዚአብሔር ስለ ሞት ምንነት፣ ስለ ሄደው ወንድማችን ሕይወት፣ በሱ ላይ ደግሞ ምን ሊያስተምረን እንደፈለገ፣ ይሄ ድንኳን፣ ይሄ የተሰበሰበው ቤተሰብ፣ ሐዘንተኞቹ ጭምር የመንፈስ ቅዱስ ጠል ከቃሉ ጋር ሲያጠላ እንዲጽናኑ እግዚአብሔር መልእክት ያስተላልፋልና ሁላችሁም ልቦናችሁን ከቃሉ ጋር አድርጉ። እግዚአብሔር ያስተምረን። ማድንጎ አፈወርቅን በቅርብ ወዳጅነት አለን። እግዚአብሔር በሚያውቀው ከሁሉም የማረሳው አንድ ቀን ሌሊት 9 ሰዓት ላይ ይደውልልኛል። እንዴት ደወለ ብዬ አነሳው። ደህና ነህ አለኝ። ምን ሰምተህ ነው ስለው፣ ይሄ መከረኛ ፌስቡክ፣ መቼም መከረኛ ዩቲዩብ፣ ሞታችንም ትንሣኤያችንም እዛ ላይ ሆኗል። ዘንድሮ ያሳዝናል። የእውነት ብንሞት እንኳን ሰው እንዳይደነግጥ ቶሎ እንዳይደርስልን ነው ያደረጉት። ኃላፊነት የጎደላቸው ልጆች አሉ፣ ቤተሰብ አሉ፣ ትውልድ ምን ያያል ምን ይወርሳል የማይሉ ፍጹም ጨዋነትን ያልተላበሰ ኢትዮጵያውያን ናቸው ወይ እንዲህ የሚያደርጉት የማይባል ሊወገዝ የሚገባው የተሳሳተ ነገር ቤተሰብ ላይ ሕይወት ላይ ችግር ሊያመጣ የሚችል ነገር ይለቀቃልና ተደብድበህ ተፈንክተህ አየው ችግር ደርሶበታል የሞትክም መሰለኝ አለ። አይ አለው፣ እግዚአብሔር ይመስገን። እግዚአብሔርን እንዲህ አልኩት አለኝ። ምን አልከው? ህልም በሆነ ብዬው ነበር፣ ህልም ባደረገው ብዬው ነበር አለኝ። አይ እግዚአብሔር ይመስገን አለው አልኩት። ብዙ ጊዜም እየደወለ በተለያዩ መልካም ስራዎች ላይ ይሳተፋል፣ ደሃ ይረዳል፣ ቤተ ክርስቲያንም ይረዳል። ብዙ ጊዜ እኛ ቤተ እግዚአብሔር ውስጥ ያሉ ሽፍቶች አሉ፣ በዓለም ያሉ መናንያን አሉ። ጎፈሬ ውስጥ ያለ ጽድቅ አይታወቅም። ኖሮ ያልጨረሰ ሰው ደግሞ በሰው ላይ አይፈርድም። ሚዛኑ ፈራጁ እግዚአብሔር ነው። ይህን ወንድም ግን በቅርበት አውቀዋለሁና ሰሞኑን ከመስቀል በዓል በኋላ ይህን የተፈጠረውን ስሰማ ወዲያው ደነገጥ። አንድ ወንድም ከአሜሪካ ደውሎ ምንድን ነው የምንሰማው? ይሄ የምንሰማው ነገር ህልም በሆነ ብዬ እየተመኘው ነው፣ እስቲ አጣራ ሲለኝ ስደውል ስልኩ ጥሪ አይቀበልም። ለካስ የሰዎችን ሁሉ ጥሪ በዚህ ዓለም የሚደወሉለትን ወዳጅ ዘመዶች ጥሪ ሰልችቶ በቃኝ ብሎ ከመድኃኔዓለም የተደወለውን ጥሪ ብቻ ተቀብሎ ወደ ሰማይ ወደ አባቱ ከተማ ሄዷል። ሕይወት እንደዚህ ነው። ጸሎት ስንጸልይ እንዲህ ነው። አባታችን ሆይ ብለን ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው። በሰማይ ያለው የእግዚአብሔር ፈቃድ በምድር ላይ ሆኖ ወንድማችን
ወደማይቀርበት ሀገር ወደማይቀርበት ዓለም ሄዷል። እኔም ህልም ሆነ ብዬ ተመኝቼ ነበር፣ ግን ህልም መሆን አልቻለም። ለማመን የሚከብዱ ግን የሚታመኑ ነገሮች በዚህ ዓለም ላይ ይሆናሉ። ከነዛ መካከል አንዱ የወንድማችን የማዲንጎ ህልፈት ነው። ማዲንጎን ስናስብ አሁን አንድ ነገር ማሰብ ይቻላል። ውስጣችን ያንገበገበው፣ ልባችን የሰበረው፣ የደነገጥነው ለምንድን ነው ስንል፣ አንደኛ ለሰው ያለው ፍቅር ህይወቱ የምትጸርቅ እነሱ ጎረቤት ያውቃታል ይላሉ አባቶችና፣ በእያንዳንዱ ሰው አዛኝነቱ፣ ደግነቱ፣ ትሁት ሰብዕናው፣ ለሰዎች የሚሰጠው አክብሮት ፍጹም ኢትዮጵያዊነትን የሚገልጥ የብዙ ሰዎች አሻራና የብዙ ሰዎች ምክር፣ መንፈሳዊ ጸሎት ለዚህ ያበቃው መሆኑ ይታወቃል። በዚህ ምክንያት ደግነቱን የዋህነቱን እያሰበ ዓለም በሙሉ ተጨነቀ፣ ዓለም በሙሉ አዘነ። እግዚአብሔር ይመስገን። ዋንጃ ሲቆርጥ፣ ማንጀራ ሲመታ፣ ባንክ ቤት ሲዘርፍ ወይ በክፉ ግብር አይደለም ያለፈው። መልካም ሥራ እየሰራ በሰው ዘንድ እንደተወደደ በሰው ዘንድ እንደተፈቀረ ሄዷል። መልካምነቱ በውስጣችን አለ። ሁለተኛ ላይ ብዙ ሰው የሚጨነቀው ወጣት ሆኖ ለምን ሄደ? ገና ብዙ መስራት ይችል ነበር ነው። አሁን ይሄ በዚህ ቤተሰብ ላይ ብቻ ይሆን አይደለም፣ በሁሉም ቤተሰብ ውስጥ አለ። አዳምና ሔዋን ሞት በሌለበት ዘመን አቤልም ሞቶ ቀብረዋል። 10,000 ሰው ሞተ ተብሎ እየሰማንና እየቀበርን አዳምና ሔዋን ከነሱ ፊት ሞት የለም፣ ቀብረው አያውቁም። ስለዚህ ልጃቸው በልጃቸው ተገሎ ሰይጣን ክፉ ሴራ ቀብረዋል። ልጄ ልጄ ማለት በመጽሐፍ ቅዱስ ውስጥም አለ። አሁን እኛ ማሰብ ያለብን ትንሽ ቢቆይ ኖሮ 50 60 90 ቢደርስ ኖሮ ብለን ነው የምናስበው። አይደለም አይደለም። እግዚአብሔር በፈቀደው መጠን ቅዱስ መጽሐፍን ስናነብ በወጣትነታቸው ይሄዱ አሉ። እነ ቀዳሜ ሰማዕት፣ እነ ቅዱስ እስጢፋኖስ፣ እነ ቅዱስ ጊዮርጊስ ብዙዎቹ በወጣትነት ሄደዋል። ረጅም ዘመን መኖሩ ነው ወይ የሰው ልጅ ቁም ነገሩ? አይደለም። የኖረባትን ዘመን ውጤታማ አድርጎ መኖሩ ነው። የዕድሜ ማጠርና የዕድሜ መርዘም አይደለም በእግዚአብሔር ዘንድ ጽድቅ የሚሆነው፣ የተሰጠንን ዕድሜ በአግባቡ መኖር ነው። ፈያታዊ ዘየማን በጌታ ቀኝ የተሰቀለ ወንበዴ ነው። እስካሁን ድረስ ግን ቅዱስ ብለን የምንጠራው በመስቀል ላይ ተሰቅሎ 1 ሰዓትን በአግባቡ ስለተጠቀመ ነው። ኖረ ሞተ አይደለም። የኖርንባትን ዘመን መልካም ስራ መስራት፣ የተሰጠንን ዘመን መልካም ስራ መስራት ነው። በተሰጠው ዘመን ሀገሩን አገልግሏል፣ ወገኑን አገልግሏል፣ ድሆች ረድቷል፣ ቤተሰብ ረድቷል፣ መልካም ስራ ሰርቶ አልፏል። በዛ ላይ ደግሞ እኛ አይደለንም ጠሪ፣ ባለቤቱ ነው የሚጠራው። እንዴ መድኃኔዓለም በ40ና በ80ና የሚወደውን በወደደው ሰዓት ይወስዳል። አንድ አሜሪካ እኮ ለምሳሌ እዚህ አምባሳደሮች አሏት። ኑ ስትላቸው በተጠሩ ሰዓት ይሄዳሉ። እኛም ንጉሳችን ክርስቶስ ነው። ኑ ባለን ሰዓት ወደድንም ጠላንም ማቄን ጨርቄን ሳንል እንሄዳለን። አሁን ብዙዎቻችን ቀጠሮ እንሰርዛለን። በጣም ቀጠሮ እንሰርዛለን፣ እንቀራለን። የፍርድ ቤት ቀጠሮ ግን እናከብራለን። ይሄ የፍርድ ቤት ቀጠሮ ግን የኢትዮጵያን ድንበር ተሻግረን ኬንያ ወይ ሱዳን ከገባን በኢትዮጵያ ሕግ ሱዳን ያንን ሰው ላትዳኘው ትችላለች፣ በኢንተርፖል ሕግ ተስማምተው ካላመጡት በቀር። አሁን ያ ሰው ከመንግስት ሊሸሽ ከሕግ ሊሸሽ ሊያመልጥ ሊኖር ይችላል አገር ቀይሮ። አንድ ግን የማያመልጠው ቀጠሮ አለ፣ አንድ የማይቀረው ቀጠሮ አለ። ይሄውም የሞት ቀጠሮ ነው። ዛሬ እግዚአብሔር በፍቅር ሲጠራን እምቢ ብለን ቀርተናል፣ ልባችን ሸሽቷል። አንድ ቀን ግን እግዚአብሔር በሞት ቀጠሮ ሲጠራን ወደድንም ጠላንም እንሄዳለን። የአምቦ ድንጋይ ጥሩ ነውና ብሎ አንድ ሰው ከአምቦ ድንጋይ አምጥቶ ቤት ቢሰራ መልአከ ሞት ቢመጣ ይሄንን 300 ሚሊዮን የፈጀ ቤት ልኖርበት ነው ብሎ ልክ እንዳስመረቀ በበነገው መልአከ ሞት ቢመጣ ውድ ቤት ሰርቼ እንዴት አመት ሳልኖርበት ትወስደኛለህ? እባክህ 1-2 ዓመት ጨምርልኝ ብሎ ማራዘም አይቻልም። መልአከ ሞት ከመጣ መሄድ ግዴታችን ነው። በእውነት ታማኞችና ሀቀኞች ሆነን እምቢ ሳንል የምንጓዝለት ነገር ቢኖር እግዚአብሔር በሞት ቀጠሮ ሲጠራ ነው።
ታዲያ በሞት ቀጠሮ ሲጠራን ታከበር ነው? በፍቅር ቀጠሮ ዛሬ ሲጠራን ለምንድን ነው ለፍቅር ጥሪው ድምፁን ሰምተን አቤት ማለት ያቃተ? ወንድማችን እግዚአብሔር የወሰነለት ይሄ ቀን ነው። ብዙ ሰው አንዳንዴ ሞቱ ያስለቅሰናል፣ አንዳንዴ አሟሟቱ ያስለቅሰናል። አሟሟቱ ሞቱን አያስቀረው፣ ምክንያት ነው አሟሟት። ድሮ ይባላል መልአከ ሞት ቀጥታ ይመጣ ነበርና እናትን ልውሰድ ሲል እንዴ ልጅማዬ አትሄድም እኔ እያለሁ ትል ነበረ። ልጅን ልውሰድ ሲል እናቴ ልጄ እያለች እንዴት ልጄን አሳልፍ ያሰጥም እኔ ልውሰድ ትል ነበረ። ኋላ መልአከ ሞት እግዚአብሔር ጋር እንዴት ይሻላል ይሄ መልአከ ሞት እያሉ እያማረሩኝ እየረገሙኝ ነው ምን ይሻላል ሲባል ከአሁን በኋላ የኔንም ያንተንም ስም የሚያነሳ የለም ተደብቀህ ሂድ አለው። እንደተባለው መልአከ ሞት ሲመጣ ምንገደለው ካንሰር፣ ምንገደለው መኪና፣ ምንገደለው ትንታ፣ ምንገደለው እንዲህ ይባላል እንጂ እግዚአብሔር ወሰደ መልአከ ሞት ወሰደ የሚል የለም። ዛሬ ብዙ ሰው ምክንያቱ ላይ እንዲህ ቢሆን ኖሮ እንደዛ ሄዶ ቢሆን ኖሮ እግዚአብሔር ከፈለገ አይደለም ከመርፌ ከታንክ ያድነዋል። መድኃኒዓለም ከፈለገ አይደለም ከሐኪም ክኒን አይደለም ከትንሿ ትኩሳት እሳት ሊዘንብ እንኳን ሎጥን እንዳዳነ ዝናብ ሊዘንብ መዓት ሊዘንብ እንኳን ከሰማይ ኖህን እንዳዳነ ሊያድነው ይችላል። አሁን እኛ የምንሰጠው መላምት አይደለም። እግዚአብሔር ከሚታየውም ይጠብቀናል፣ ከማይታየውም ይጠብቀናል። ቀን ከደረሰ የተጻፈው ከደረሰ ግን ማንም ምንም አለ መሄዳችን ግድ ነው። ስለዚህ ወንድማችን ወደ እግዚአብሔር ሄደው በማን ጥሪ ነው? በእግዚአብሔር ጥሪ ነው። እና አሟሟቱ ላይ ምክንያት ማብዛት እንዲህ ነው ማለት ተገቢ አይደለም። እግዚአብሔር ፈጠረው፣ ወደዚህ ዓለም ጠራው፣ እግዚአብሔር ወሰደው። ሲወለድ ህፃን አይታችኋል፣ ኡኡ እያለ ያለቅሳል፣ ቤተሰብ እልል ይላል። ህፃን በኡኡታ ቤተሰብ በእልልታ ይገናኛል። ይህን ዓለም ኖሮ ጥሪ ሲደርሰውና ሲሞት ደግሞ ህፃኑ ያን ያለቀሰው በዝምታ ያን እልል ያለ ቤተሰብ በኡኡታ ይለያያል። ልብ በሉ፣ ያ ህፃን መጀመሪያ ሲወለድ ወደዚች ዓለም ከንቱ እንደሆነች አይቶ አልቅሶላት ነው የመጣው። ለነበረ የምትቸኩል ዓለም ናት። እንደ ጠዋት ጤዛ የምትረት እንደ ማታ ጀንበር ለመጥለቅ የምትቸኩል ህይወት ነው ያለችን። በመሆኑም ወንድማችን እግዚአብሔር የጻፈለትን ዘመኑን ፈጽሞ ወደዛ ሄዷል። እግዚአብሔር ሐሳቡ መልካም ነው በሉ ቤተሰቦች። ሐዘን አታብዙ። እየየ ማለት ሐዘን ማብዛት በእውነት ተገቢ አይደለም። እኛ እንቀራለን እንዴ? ማን ይቀራል? ሁላችንም እኮ ወደድንም ጠላንም እንሄዳለን። ዛሬ በዚህ ዓለም ላይ ካለነው በላይ መቃብር ውስጥ ያሉት ይበልጣል። መኳንንቶች፣ ፓትርያርኮች፣ ሚኒስቴሮች፣ ነገስታት፣ የጦር ኃይሎች፣ ቆነጃጅቱ፣ እንደናንተ የጥበብ ሰዎች አጠቃላይ መቃብር ውስጥ ነው ያሉት። እስቲ አስቡ፣ ያ ኃይል ቢነሳ አይደለም ከእኛ ዘመን ውጭ ያለው ተው፣ አሁን እንኳን በቅርቡ አልቅሰን የቀበርናቸው ታላላቅ ሰዎችን በየመቃብር ስፍራ ይሁን መቃብር ውስጥ ከባድ የሆነ ኃይል አለ። ይሄ መቃብር ውስጥ ያለ ኃይል ለምንድን ነው የሄደው? ለምን ተጠራ? እሱን የጠራቸው እግዚአብሔር ያውቃል። ትልቁ ጥያቄ እኛ ለምን ኖርን ነው። እኛ የኖር ነው ይቺን ዓመት ተዋት ተብለን የከንደገና እድል ተሰጥቶን ነው። ወንድማችን የጠራው እግዚአብሔር ያውቃል። እኛን ደግሞ ያኖረን ለምንድን ነው ስንል ከዚህ በኋላ እሱ ወደ እግዚአብሔር ሳያስበው ሄደ። ሳታስቡ መጠራት አለና እናንተም ተዘጋጁ ነው። አሁን የምናልፍ አይመስለንም። ጃንሆይ ቤተ መንግስት ውስጥ ቁጭ ብለው ሲበላ ሲጠጣ፣ መቼም ነገስታት ሰከሩ አይባልም፣ ደስ ብሏቸዋል ነው የሚባለው። ተደሰቱና ይላል መኳንንቶቹ ለጃንሆይ አንድ ጥያቄ አቀረቡ። ጃንሆይ ዓለም ባታልፍ ጥሩ ነበረ። ለምን ሁሌ እየበላን እየጠጣን በጠጅ ባህር እየዋኘን በክትፎ አሸዋ እየተንከባለልን ፍርድ እየፈረድን እዚህ ዙፋን ላይ ብንኖር ለዘላለም አለ። ሰሙ ሰሙና አስቤ አስቤ የደከመኝን ነገር እንደገና እያሳሰብ አታበሳጨኝ ዓለም አሉት። ባታልፍ ኖሮ ከኛ አትደርስም ነበር አሉት። እውነታቸውን ነው። ዓለም ባታልፍ ከኛ አትደርስም ነበር። ለነ ናፖሊዮን ያልሆነች ዓለም፣ ለነ ታላቁ እስክንድር ያልሆነች ዓለም፣ ለነ ጃንሆይ፣ ለነ ቀዳማዊ ሥላሴ፣ ለነ አጼ ቴዎድሮስ፣ ለነ አጼ ዮሐንስ ያልሆነች ዓለም፣ ሁሉም እየመጣ እየተሳለመ ንጉሱ ዙፋኑ ላይ ነው። ከጦር ሜዳ አሸንፎ ወታደር ሲመጣ አየር ኃይሉ ባህር ኃይሉ ሰላምታ እየሰጠ
ንጉሱ ፊት ያርፋል። እግዚአብሔር ዙፋኑ ላይ ነው። ሁላችንም ሰላምታ እየሰጠን ግን እናርፋለን። የምናርፈው ግን አንድ ነገር ማወቅ አለብን። እኛ አሁን ሞትን እየፈራን በሞት እየተጨነቅን ነው። አንድ ነገር ልንገራችሁ ልቋጭ። በሞት መጨነቅ ሞት ምንድን ነው? በሞት ለምን ነው የምንጨነቅ? የመቃብር እስር ቤት አሁን ድሮ መቃብር ምንድን ነው? እስር ቤት ነው። አሁን ይሄ የመቃብር እስር ቤት በብሉይ ኪዳን ከባድ ነበር። አሁን በዓለም ላይ አሜሪካ አሸባሪዎችን የምታሰቃዩበት ሳይ ጓንታናሞ እስር ቤት አለ። ከባድ ነው። ብሞት ይላል እገላገላለሁ ይላል፣ ወይ መንግስት ሲቀየር ነፃ እወጣለሁ ይላል። ከተለያዩ እስር ቤቶችም ያመለጡ አሉ በተለያየ ጥበብ። ይሄ የመቃብር እስር ቤት ግን ሁሉን ይዞ አይለቅም ነበር። ክርስቶስ ግን በስጋ ማርያም ተገልጦ ወደዚህ ወደ መቃብር እስር ቤት ገብቶ ይሄን የመቃብር እስር ቤት ለአንድና ለመጨረሻ ጊዜ ዘግቶልናል። ክብር ለስሙ ይሁን። በማያዳግም መንገድ ሞት በሞት ሙቱናል። መድኃኒት ስኑት መድኃኒቱ ገዳዩን በሽታ ገሎ ነው ህይወት የሚሰጠን። ልክ እንደዛ ሁሉ ክርስቶስም በሞቱ ሞትን ገሎ የመቃብር እስር ቤትን ዘግቷል። ሰልስት የምናለቅሰው ለምንድን ነው? ሰው ሰልስት የሚያለቅሰው ሶስተኛ ቀን ላይ የመጨረሻ ቁርጥ እንድንለት ነው። ግን ክርስቶስ በሰል በሶስተኛ ቀን በሰልስ ተነስቶ የሚታዘንበትን ሰው ተስፋ የሚቆርጥበትን የሰልስት ለቅሶ የትንሣኤ ህይወት አድርጎ ለውጦታል። ጨለማ፣ መቃብር፣ ሞት፣ ሲኦል በእኛ ላይ እንዳይሰለጥኑ አድርጎ ለአንዴና ለመጨረሻ ጊዜ ገድሏቸዋል፣ ድል አድርጓቸዋል፣ አሸንፏቸዋል። መሸነፍ ላመነ ሰው መሸነፍ የለም እና ክርስቶስ በዚህ መንገድ ሞትን ድል አድርጎ መቃብርን ዘግቶልናል። አሁን ድሮ ብንሞት ወደ ስጋችን ወደ መቃብር ከዛ ወደ ሲኦል እንወርዳለን። አሁንስ ሞት የገነት ትዝታ፣ ሞት የመንግሥተ ሰማያት ትዝታ ሆኗል። ካልሞትን በቀር ያኛውን ዓለም ማግኘት አንችልም። ሞት በክርስቶስ ሞት ራሱ ድል ተነስቶ ተሸንፎ አልፏል። በመሆኑም የእግዚአብሔር ልጆች ሞትን አክብደን የምናየው ሞትን ያተለቅ ነው በውስጣችን ያለው አመለካከት ነው። ኃጢአትን ፍሩ፣ በቁም የሚገለው ክፋትን ፍሩ፣ ተንኮልን፣ መለያየትን ፍሩ፣ ሞትን ግን አትፍሩ። ለምን? ካልሞትን ያኛውን ዓለም ማግኘት አንችልም። አሁን በእናታችን ማህፀን እያለን ይሄ ዓለም እንዳለ አናውቅም። ጠባብ ነው። ይሄ ዓለም እንዳለ አናውቅም። ስንወለድ ይህን ዓለም አየን። እዚህ ዓለም ላይ የሆነን ደግሞ ይሄን ስለምናተልቅ ያኛውን አላየንም። ሐዋርያው ቅዱስ ጳውሎስ ወንጌል እየሰበከ እግዚአብሔር ወደ ሦስተኛ ሰማይ ወስዶ አሳየው ይላል ፊልጵስዩስ 1:23። ያቺን ዓለም አየና ምን አለ? ውይ ውይ፣ እኔ ያንን ሳላይ እኮ ነው እዛ በምድር ኑሮ ሲጨነቅ የነበረው። ጌታ ሆይ ወደዛ ከእንግዲህ አልመለስም፣ ተመችቶኛል አለ። ሲያየው ያምራላ፣ ደስ ይላል። ጭንቀት የለ፣ ረሃብ የለ፣ ስደት የለ፣ ሞት የለ፣ ጦርነት የለ፣ የፖለቲካ ሽኩቻ የለ፣ እስር የለ፣ ምንም የለም። እዛች ከተማ ልኑር አለ። አይ ሂድና ትንሽ አስተምር አለ። አይ እዚሁ መኖር ይሻለኛል። ሂድ ብያለሁ፣ ሂድ፣ ጸጋህን አበዛዋለሁ አለ። መጣ። ከመጣ በኋላ ምን አለ? ውይ አለ። እያስተማረ በማትዝ ይለዋል። ያኛው ብኖር አለ ፊልጵስዩስ 1:23 ብኖር ለእናንተ ጥሩ ነው ባስተምራችሁ፣ ነገር ግን አለ እሄድ ዘንድ ከጌታ ጋር እኖር ዘንድ እናፍቃለሁ፣ ያለ እኔ የሚሻል ነውና አለ። እኛ ይሄን ትልቅ ያደረግነው ያኛውን ስላላየን ነው። ያ በቃል አይገለጥም። አገር አለን፣ ሰማይ አለን፣ አባት አለን፣ እናት አለን፣ ኑሮ አለን። ስለዚህ ስንዴ ካልበሰበሰ አበቦ አይነሳም። ክርስቲያንም ያመነም ሰው ካልሞት አይነሳም። ሞት የሌለው ህይወት፣ ህይወት የሌለበት ሞት በክርስትና የለም። ቅዱስ ጴጥሮስ በአንዲት ገረድ ፊት ጌታን አላውቀውም አለ። አንድ ቀን ግን ምን ሆነ? ከገባው በኋላ ወንጌል ሞት ፈርቶ መሄድ ጀመረ እንጂ ክርስቶስ ከተነሳ በኋላ ይገሉሃል የሮማ ነገስታት ቄሳሮቹ ሲባል ከከተማ ሸሽቶ ሲሄድ ክርስቶስ ኢየሱስ እንደገና መስቀል ተሸክሞ መጣበት መንገድ ላይ ጌታዬ
ማን አለው? ኢየሱስ ነኝ። የት እየሄድክ ነው? ቀራንዮ። መስቀል እኮ ተሸክመሃል አለው። አዎ፣ አንተ መስቀል መሸከም ሞትን ደግሞ አልሞትም ብለህ መፍራት ጀመርክ። ምን ላድርግ? እንደገና ድጋሚ ልሰቀላል? እረ አሁን ገብቶኛል የሞት ጥቅም አለና ሮማ አደባባይ ሄዶ ዘቅዝቃችሁ ስቀሉኝ ብሎ ተዘቅዝቆ ተሰቀለ። አቡነ ጴጥሮስን ጣሊያን እነ ማርሻል ግራዚያኒ ጥቁር ሻሽ አይናቸው ላይ ሊያስሩ ሲሉ ኢትዮጵያን ካድ ሲላቸው፣ ህዝቡ ለባርነት እንዲዘጋጅ ስበክ ሲላቸው መስቀል አውጥተው ሻሽ አትሰር፣ ለምንድን ነው ሻሽ የምታስ? ሞት አይተው እንዳይፈሩ፣ ከዚህ የተሻለ ወደ ጌታ የሚሄድበት መንገድ የለም፣ ፍታው ሻሹም ብለው ነው በሞት ፊት ሞትን ንቀው ፎክረውበት ያለው። በሞት ላይ መፎከር ነው። ሞት አዲስ አይደለም። ጥፍራችን ሲቀረጥ ሞት ነው። ተኝተን ስንነሳ ሞትን የተለማመድ ነው። በየቀኑ ላባችን፣ እያንዳንዱ ሴል ከላያችን ሲሄድ ሞት ነው። ፀጉር ሲቆረጥ ሞት ነው። እየሞተ ነው አካላችን። እማይሞት ግን አካል በሰማይ አለ። ስለዚህ ሀዘናችንን ይበቃል ብለን አንተ የፈቀድከው ሆኗል። መድኃኔዓለም እግዚአብሔር ሆይ እንበል፣ ከእንግዲህ እንዳታዝኑ ወገን ዘመዶች። በእውነት ወንድማችን እግዚአብሔር በገነት ያኑርልን ብላችሁ ጸልዩ። ያኑርልን። ስለዚህ ቤተሰቦች ከዛሬ በኋላ ሶስት ጊዜ ነው ለቅሶ የሚፈቀደው፣ ነፍስ ከስጋ ስትለይ። ትናንት ነበር እንዲያውም እነ ሴፉ እነ ታደለና ያሉኝ፣ ቆይ ይቀበር ይሂድ፣ ግብአተ መሬት ይፈጸም ብዬ ነው ዛሬ ያደረኩት። ለምን ሶስት ጊዜ ማልቀስ ይቻላል? ነፍስ ከስጋ ስትለይ ይለቀሳል። ለምን ቢባል አንተ ሰው ነፍስህ ከስጋ እንደተለየች ምናልባት ንስሐ ያልገባህበት ኃጢአት ካለ ክፋት ካለ በበደል ምክንያት ከእግዚአብሔር ትለይ ይሆንን? መጨረሻን ያሳምር ተብሎ የፍቅርን ባይለቀሳል። ሁለት ከኖረበት ቤት ሲወጣ ይለቀሳል። ዛሬ ከኖርክበት ክፉ ደግ ካየህበት ቤት እንደወጣ ነገ ምናልባት በበደል በክፋት ምክንያት ከመንግሥተ ሰማያት ከእግዚአብሔር ቤት ትወጣ ይሆንን? መጨረሻ ይመር ተብሎ ይለቀሳል። ሶስተኛ ወደ ጉድጓድ ሲገባ ይለቀሳል። አንተ ሰው ዛሬ ወደ ዚኛው ጉድጓድ ገባ፣ እድሮ ለማሰው ጉድጓድ ገባ። እሱ ምንም አይደለም፣ ግን በኃጢአት ምክንያት ወደ ጥልቁ ወደ ሲኦል እንዳትገባ ወንድሜ መጨረሻ ይመር ሰማይ ይመር ተብሎ ይለቀሳል። ከዚህ ውጭ ግን ሀዘን ማብዛት፣ ደረት መድቃት፣ እህል አልበላም ብሎ ከእንግዲህ ህይወትን አቁሞ ኑሮን ገጥቶ የመጨረሻ አድርጎ በእውነት ሀዘን ማብዛት፣ ጥቁር መልበስ፣ ይሄ ተገቢ አይደለም። የመንፈስ ቅዱስ ጠል ወደ ውስጣችሁ ይመጣል። እገሊት ልጇ ሞተ ተጽናናች፣ ልጇ ተነስቶ አይደለም፣ መንፈስ ቅዱስ ራሱ ያጽናናል ወደ ውስጣችሁ መጥቶ እንጂ። ብዙዎቻችን እኔ ዘንድሮ ነው እናቴን የቀበርኩት፣ ባለፈው ዓመት ይቅርት፣ በቆሜ ሜዳ አይመስለኝም ነበር፣ ግን መንፈስ ቅዱስ ያጽናናል። ዛሬ ለዚህ ቤት መጽናናቱን ይላክ። በእውነት በእውነት ነው ምላችሁ፣ እሱን እያሰባችሁ እህ ካላችሁ እንባ አታብዙበት። ይሄንን ያላገኘ ደግሞ ስንት አለ? ስንት ወንድምና እህት ተገዳደለ። ወንድምና ወንድም ምዕራባውያን ባስቀመጡት ሴራ እርስ በርስ ተከፋፍለን እየተጋደልን አይደል? አሞራ እየበላ አይደል? ወጣቱ በሺዎች በመቶ ሺዎች አይደሉ እንዴ እንደ ቅጠል እየረገፉ ያሉት? ቤተሰብ አግኝቶ አጽማቸውን ያልቀበራቸው የአሞራ ሲሳይ የሆኑ በየጫካው እየወለዱ እየሞቱ ያሉ እናቶችን ደግሞ አስቡ እንጂ። ይሄው በክብር ነው እሱ ሲሄደው የእሱን እድል ይስጠኝ ነው የሚባለው። የእሱን ክብር ለእኔ ይስጠው ነው የሚባለው። በወገን በዘመድ በጸሎት በአባቶች በሀገር በክብር ነው የሄደው። እሱ ጀግና ነው፣ እሱ ሙሽራ ነው። ስለዚህ ሀዘን አታብዙ። ለራሳችን ነው ማልቀስ። ከዛ ይልቅ ማድረግ ያለብን ምንድን ነው? ይህን አድርጌ ቢሆን ኖሮ ይህን አድርጌ ለቢሆን ኖሮ ብላችሁ ብትጸፋላችሁ ግድ የለም። ልጅ ወልደዋል። ልጁ ላይ አድርጉ። ልጁን አስተምሩ። ልጁን ለቁም ነገር አብቁ። ሽማግሌ አባት አሉ፣ እናት አለች፣ እህት ወንድሞች እሱ ጥገኛ የሆኑ ነበሩ። በእሱ ቦታ እንሆንና እነሱን እንርዳ እንጂ አብርሃም ይስሐቅ እኮ እናቱ ሞተ ይችላል፣ ግን ተጽናና ይላል። ሳራ ሞታ ሳራ ከሞት ተነስታ አይደለም፣ በሳራ ቦታ ርብቃን አግብቶ ነው። ዛሬም በህይወት ዘመናችን አንድ ማድንጎ ከዚህ ቤተሰብ ይሄ ሺህ ማድንጎዎች ግን ወንድም አድርጎ ሰጥቷል። ይሄ ሁሉ የምታዩ ወንድሞች ናቸው።
መውነት ምስጋና ይገባሽ። እነዚህ ሁሉ የሱ ናቸው። ስለዚህ እግዚአብሔር ሆይ እነዚህ ሁሉ ልጆች አድርገህ ሰጥተህናል፣ ወንድሞች አድርገህ ሰጥተህናል በሉ። ኤልያስ ሞቴን እፈልጋለሁ፣ ከእንግዲህ አጠገቤ ምንም የለም፣ የሚረዱኝ የሚራዱኝ የሚደግፉኝ የሉም፣ ሞቴን አምጣው ብሎ ጸለየ ይላል። እግዚአብሔር ግን እንደ እግዚአብሔር እንጂ እንደ ኤልያስ አልሰማውም። እግዚአብሔር በሁለት ነገር ነው እድሜያችን የሚያረዝመው፤ አንደኛ ጸሎታችን በመስማት፣ ሁለተኛ ባለመስማት። በመስማት ሞቴን ባቀረብከው ስንል ሞታችን ቢያቀርበው ሁላችንን ሞት ነበር። ነገር ግን እግዚአብሔር እንደኛ ሳይሆን እንደ እግዚአብሔር እየሰማ ባለመስማትም ጸሎት ይመልሳል። የበጎ አባቶች ከሚጸልዩት ጸሎት አንዱ የለመንኩን ሁሉ አታድርግልኝ ነው። የለመነውን ሁሉ ቢያደርግልን አንድ ቀን እንደው ባለስልጣን ብታደርገኝ ሚሏል። አንድ ቀን ስልጣን ቢይዝ አቤት የምናስረው የምንገርፈው ብዛቱ፣ አቤት የምንገለው ብዛቱ። በአንድ ቀን ስልጣናችን እኛ የልባችንን ካደረግን እግዚአብሔር በዘላለም ስልጣኑ እኛን ምንም ሳያደርገን መኖሩ ይገርማል። በእውነት እና ያየውን ሳያሳ የሰማውን ሳያሰማ መኖሩ ይገርማል። ክርስቲያኖች፣ የእግዚአብሔር ልጆች፣ ኢትዮጵያውያን፣ እግዚአብሔር አምላክ እድሜያችን የሚያረዝመው የዚች ዓለም እድሜ የሚያረዝመው የለመነውን ሁሉ ባለማድረግ ነው። እናንተም ዛሬ ክፉ ልትመኝ ይችላለች። ሞቴን ባቀረብከው የኔ ባረከው እግዚአብሔር አይሰማም። ኤልያስ ሞቴን ባቀረብክ ሲል 7000 ለበዓል ያልሰገዱ ወዳጆች አሉ፣ እነሱን ትቀባለህ አለ። የሚገርም እኮ እግዚአብሔር ለእኛ ያዘጋጃቸው ድብቅ ሰራዊቶች አሉ። ይሄ ሁሉ ድብቅ ሰራዊት ነው። ምን አለ ጉድጓድ መስኮት በኖረውና ቀና ብሎ ባየ አላላችሁ? ይህን ሁሉ የሰው ፍቅር ያገኛለ፣ የሰው እንባ ያገኛለ። በእውነት የወንድማችን እድል ለሁላችን ይስጠን፣ የእኛንም መጨረሻ ያሳምረው። ከምንም በላይ እዚህ ውስጥ ያላችሁ በእውነት ሐዘናችሁን የገለጣችሁ ፍቅራችሁን የገለጣችሁ የሙያ አጋሮቹ የጥበብ ሰዎች በእውነት ሳላመሰግናችሁ አላልኩ። ይሄ ነው እግዚአብሔር የሚወደው ስራ። የተገለጠ መጽሐፍ ቅዱስ ማለት ይሄ ነው። ማርያም መግደላዊት ክርስቶስ ሞት ተፈርዶበት በቤተ መንግስትም በቤተ ክህነትም መቃብር ወርዷል። በህይወት እያለ ሳይሞት በለበሰው ስጋ ነው የሞተው። ሞት ለባሪያው አይስማማ። በህይወት እያለ ያመነችውን ጌታ ሞቶን በለበሰው ስጋ ወደ መቃብር ሲወርድ በጨለማ ተከትላ ሽቶ ገዝታ በየሱቁ ተንከራታ ሽቶ ልትቀባ መቃብር ድረስ ሄደች። እያለ ያመነችውን መቃብር ወርዶም አልካደችውም። ፍቅሯ ያው ነው። ምክንያቱም ፍቅር ለማስታወቂያ አይሰራም። ፍቅር ያዩኛል ብሎ አይሰራም። ፍቅር የሚሰራው ለእውነት ብቻ ነው። ሚስት ብትሞት እመጣለሁ፣ ማን ያኛል ብዬ አንተ ታይ ብዬ ልጅ ብትሞት እመጣለሁ፣ ማን ያኛል ብዬ አንተ ታይ ብዬ እናት ብትሞት እመጣለሁ፣ ማን ያኛል ብዬ አንተ ታያኛለህ ብዬ አንተ ብትሞት አልመጣም፣ ማን ያኛል ብዬ ማንም አያኝም ብዬ በሚባልበት ዓለም ላይ ይቺ ሴት ግን በጣም ከባድ ነው። ክርስቶስን እወደዋለሁ ማለት ሽቶ መቀባት። በጨለማ ግን በህይወት ዘመኗ የሰጠችውን ፍቅር ዓለም በሙሉ የተስማማበት ውሸት እውነት ነው፣ ዓለም ያልተስማማበት እውነት ውሸት ነው በሚባልበት ዓለም እሷ ግን እንደ ዓለሙ ሳይሆን እንደ እውነት ኖራ በእውነት ፍቅሯን ይዛ መቃብር ድረስ ሄደች። ዛሬ እኛ አብዛኛው ሰው ለቅሶ የሚደርሰው ፊት አስመትቼ ልምጣ ይላል። እስቲ ሰርግም ላይ ወይ አየችኝ ይሁን ፊት አስመትቼ ለእውነት ለፍቅር መሄድ እንኳን እየቀረ ነው ያለው። እና በዚህ ሁሉ ነገር ውስጥ ግን ይቺ ሴት ለፍቅር ሄደች። ፍቅር የሚያዛችሁን አድርጉ። ፍቅር ልባችሁ ካለ እሱን አድርጉ። ፍቅር ሲመራችሁ ተመሩ፣ ፍቅርን አትምሩት። አድራሻው ጥሩ ነው፣ ጥሩ ቦታ ላይ ራሳችሁን ታገኙታላችሁ። ፍቅር የያዛችሁን አድርጉ። ስልክ ልደውል አለው እልክ አትግቡ። ፍቅር ደውሉ ካላችሁ ደውሉ። ዛሬም ይሄ ወንድማችን የለም፣ ሄዷል ወደ እግዚአብሔር። ግን ያየኛል፣ ከእንግዲህ ሞቷል፣ አበቃ፣ ወዳጅነቱ ቀርቷል ሳትሉ ቆማችሁ ይሄን ፍቅር ስለገለጣችሁ ሀገር በእናንተ ኮርቷል። ቤተ ክርስቲያን ኮርታለች። ትውልድ ኮርቷል። ነግ በኔ ነው። እድሜ ይስጣችሁ። ለእናንተም ቋሚ ለእናንተም አሳቢ እግዚአብሔር ያዘጋጅላችሁ። የእናንተንም መጨረሻ እግዚአብሔር ያሳምረው። ይሄ ነው ሰው ያየኛል ብሎ ሳይሆን እግዚአብሔርን እያዩ በመስራት ውስጥ ነው መንፈሳዊ ክብረትና ሁላችሁም ያደረጋችሁት ነገር የሰጣችሁት ፍቅር ቆሞ የሰርጉ ቀን የሚያያችሁ ይመስል ደፋ ቀና እያላችሁ ስትራወጡ ፍቅራችሁን ስትገልጡ በእውነት እግዚአብሔር የሚወደው ይሄ ነው።
ፍቅር ማለት ይሄ ነው። በውስጣችሁ ይሄ ይደግ ይሄ ይኑር። ለእናንተም ደግሞ ሰው የዘራውን ያጭዳል። ህይወት እንደ መስታወት ናት፣ ያሳዩአትን መልሳ ታሳያለችና ለእናንተም መልካም ነገርን እግዚአብሔር ያዘጋጅላችኋልና የሁላችንን መጨረሻ እግዚአብሔር ያሳምረው። ወንድማችንን ነፍሱን ይማርልን። ይቺ አንድ ፍሬ የተወለደች ልጁን እሱን ተክታ ለወግ ለማድረግ እንድትበቃ እግዚአብሔር ያድርግልን። እግዚአብሔር አምላክ የሁላችሁን እኔ ደካማ አባት አሉት፣ ግን ጎበዝ ናቸው። በእንዲህ አይነት ደረጃ ልጃቸው በክብር ሲሸኝ ይሄን ታሪክ አይተዋል። እሱ ጀግና ነው፣ እሱ አንበሳ ነው፣ እሱ የሀገር ሀብት ሆኗል። ይሄን ክብር አይተዋልና እናት አባቱም በሐዘን ሽበታችሁን ወደ መቃብር አታውርዱ። እግዚአብሔር የወደደውን አድርጓል። መንገደኞች ነን፣ ተረኞች ነን። ያለቀስነው ስለቀደሙን ብቻ ነው። ወደ ሰማይ ሀገር ሄደው ነው የሚጠብቁን። ሁላችንም ወደዛች ሀገር እንሄዳለን። አሁን ማድረግ ያለብን የቆምነው ሰዎች ነገ የኔም ተራ ነውና ብለን ምክንያቱም መዘጋጀት ነው ያለብን። ጌታ ዳግም ሲመጣ ፍየሎች በግራ በጎች በቀኝ ሲል ምክንያት አለው። ፍየሎች ከመሃላቸው አንድ ሲነጠቅ ለጊዜው በርግገው ይጠፋሉ። ነገ ይረሱና እዛው ቦታ ይሄዳሉ። ተኩላ አንድ እያደረገ ይጨርሳቸዋል። በጎች ግን አንዷን ከነጠቀ ሁለተኛ እዛ ቦታ አይደርሱም። ኃጥአን እንዲህ ናቸው። አንድ ወንድማቸው ሲሞት ለጊዜው ሐዘን ያበዛሉ። ያዙኝ፣ አብራችሁ ቅበሩኝ። ከዛ ግን የአስከሬኑ አጽሙ ሳይፈስ አይኑ ሳይፈስ ፍርድ ቤት ለፍርድ ቤቱ ይገባኛል ብለው ጨርቅ፣ ብር፣ ወርቅ ላይ ሲጣሉ ሞት እነሱንም ይነጥቃቸዋል። በጎች ጻድቃን ግን ልብ ይገዛሉ። ይሄ አላርም ነው፣ የማንቂያ ደወል ነው። ቀይ መብራት በራ፣ ቆም ያለው እነዛ በግሪን እያለፉ ነው። አሁን ደግሞ ቢጫ በርቶ ተዘጋጅ እያለ ነው። ቀጣይ ኃላፊ ነኝ ብሎ ቶሎ ነዳጁን ሰጠጥ ለማድረግ ማርሹን ለማስገባት መዘጋጀት ነው። ሁላችንም እስኪመጣ ድረስ በድንገት ከመነጠቅ እስክንነጠቅ ድረስ አንጠብቅ፣ እንዘጋጅ። የሚያምኑት ዶክተር እንኳን ትሞታላችሁ ብሎ ነግሯቸው ንስሐ መግባት የማይፈልጉ አሉ። እስከ መጨረሻ ድረስ ግሉኮስ፣ ኦክሲጂን አፍንጫቸው ላይ ሆኖ እረ ተው ተመለስ፣ ንስሐ ግባ፣ ቆይ ገና ነኝ ይላሉ። ድንገት ከዳንኩ ወደ ኃጢአት እመለሳለሁ ብለው ተስፋ ስለሚያረጉ ነው። ሰው ለክፋት እስከ መጨረሻው በእውነት መታመን መቻል የለበትም። ራስ ኃይሉ ከሐረር ዳግማዊ አጤ ምኒልክ ጠሯቸውና ኑ ቶሎ አሏቸው። ኋላ መኳንንቶቹን ሰብስበው ልጄ ተፈሪን አደራ አሉ። አደራ ሲያበዙባቸው ደነገጡና መቼ ይመለሳሉ አሏቸው። አሁን መውጣቴን ነው ማቀው አሉ። እንዳሉትም ወጡ። ቁልቢ ላይ እዛው ታመው አለፉ። ዛሬ መኖራችን ነው የምናውቀው። ዛሬ ሌሊት ምን እንደሚፈጠር አናውቅም። የእኛ ሰዓት አሁን ናት። የእኛ ጊዜ አሁን ናት። የእኛ ቀን አሁን ናት። ሰው የምድር ሀብት ሕንፃ እየከመረ ወደ ሰማይ ቤት ግን ባዶ እጁን እየሄደ ያለበት ዘመን ነው። እንዴት አሟሟቴን አሳምረው? ጥሩ ጸሎት ነው ለአንድ ቀን ስነ ስርዓት። ነገር ግን ክርስቲያን አኗኗሬን አሳምረው ነው ማለት ያለበት። አኗኗራችን ነው ማመን ማማር ያለበት እና መጸለይ ያለብን። የኔን ወደ አንተ እንድቀርብ አድርገኝ፣ ያንተ እንድሆን አድርገኝ ነው። ወደ ሰማይ ቤት እንደምንሞት እርግጠኛ ሆነን እድር ከገባን እንደምንሞት እርግጠኛ ሆነን ንስሐ እንግባ፣ እንመለስ። ይሄ ወንድማችን ሲሄድ ተረኞች ናችሁ እየተባልን ነው፣ ቋሚዎች አይደለንም፣ የምንጠራነን እና ሁላችንን እግዚአብሔር ለንስሐ ሞት ያብቃል፣ ቤተሰቡን ያጽናልን። እስቲ ቁሙ። እናቱ የታሉ? እናቱ ብቻ እናቱ፣ እስቲ ቁም በሉ። ሐዘናችሁን በምልጃዋ ታቅልላችሁ። መድኃኔዓለም ክርስቶስ በቃ ይበላችሁ። እናታችን ይሄ ሁሉ የሚያዩት የሰው ልጅ ነው፣ ተመስገን ይበሉ። ከአሁን በኋላ እንዳያዝ ነው። አጠቃላይ እዚህ የምታዩቸው ማንን ጠርቼ ማንን እተዋለሁ? ሁሉም ወንድሞቹ ናቸው። ሁሉም የሰው ልጆች ናቸው። ከአሁን በኋላ እንዳይሉ እንዲያውም ነጭ ለብሰው ተመስገን አምላኬ ስለ አንዱ ልጅ ይህን ሁሉ እሺ የሰጠኸኝ መድኃኔዓለም ይበሉ። እሺ፣ አያዝኑም፣ አያዝኑም፣ እንዳያዝኑ። እሺ ወንድማችን፣ አንተ ከእንግዲህ ቤተሰቡን ወንድምህን ተክተ እናትክን አበርታ፣ አትዘን። ወንድምህ ይሄ ሁሉ ሰው የሱ ነው። ወደ እግዚአብሔር ስራ ሰርቶ ሄዷል። እግዚአብሔር ከባረከው አንዱም የሺ ቦታ ነው። እግዚአብሔር ከባረከው አንዱም የሺሺ ነው። የልጅ ልጅ ደግሞ እግዚአብሔር አሳይቶታል። አይኗን አይኑን በአይኑ አይቷል። ሞት መድኃኒቱ መውለድ ነው፣ ወልዷል። ስለዚህ
ልጆን ያሳድግልዎት ቤተሰቦን ይጠብቅልዎት አባታችን አይዘኑ ተመላልሶ አይተውታል አቃለው ብዙ ጊዜ ስለዚህ ካሁን በኋላ እሶ ቀሪ ዘመኖን ተመስገን አምላኬ ልጄን በእንዲያነት ፍቅር የሸኘህልኝ አንተ ነህ ብዙ ሺህ ልጆች ሰጠኸኛል ለካስ ብዙ ወልጃለሁ ይበሉ ደስ ይበሉት አይዘኑ ካሁን በኋላ ማን ነው የጠራው አዎ የመድኃኒዓለም ፈቃድ ሆኗል እህቶቹም እናታችሁን አባታችሁን ተንከባከቡ እየዬ ማለት ሀዘን ማብዛት ተገቢ አይደለም እነ ብራኑ እናረጋኸኝ እነ ወንድሞቹ አጠቃላይ እዚህ ማን ልጥራ በእውነት ከእናት ልጅ በላይ እንስፍስፍ ብላችሁ ፍቅራችሁን የገለጣችሁ ሁላችሁም ከእንግዲህ ተጽናኑ ወንድማችሁ ወደ እግዚአብሔር ሄዷል ጸሎቱን ማጸለይ ነው እንግዲህ መልካም ምኞት ወደ ሰማይ ስሙን ማስጠራት ነው ቤተሰቡም ይረዳበትን ልጁ የምትማርበትን የምትቋቋምበትን ነገር አለን ብሎ እሷ ለወግ ለማድረግ የምትበቃበትን አንድ አባት ትታጣ ሺ አባት አለኝ እስቲ አለን ልጅ በሏት አለን በሏት አለን በሏት ሁሉም እዚህ ያሉት አባቶችሽ ናቸው እሺ ስለዚህ አንድ አባትሽን ብታጪ ሺ አባት እግዚአብሔር ሰጥቶሻል እስቲ እግዚአብሔር መስገን በይ እግዚአብሔር መስገን ደስተኛ ነሽ በጣም አዎ ባየሽው ፍቅር ያስረሳል አይደለም እስቲ ተናገሪ ያስረሳል አዘን ያስረሳል አለች ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ ይሁን ስለሁሉም እግዚአብሔር መስገን አባታችን ሆይ ብለን ስሙን ጠርተን ነፍስ ይማር እንላለን ገናና ታላቅ አባታችን እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን እግዚአብሔር የሚወደውን ሥራ አድርጋችኋልና በተወደደ ሥራ ዘመናችሁ ይባረክ ሐዘናችሁን ያርቅ ዘመናችሁን እግዚአብሔር የተባረከ ያድርግ ኢትዮጵያን ሰላም ያድርጋት ክፉን ያርቅልን ጦርነት ያስወግድልን መጨረሻችን ያሳምርልን እድሜ ማቱሳላ ለሁላችሁ ያድላችሁ እንደ ዋርካ ያስፋችሁ እንደ ጅባት ያለምልማችሁ በሐዘን ቤት መገኘት ከሰርግ ቤት መገኘት ይልቅ ብፁዕ ያስብላልና በለቅሶ ቤት በሐዘንተኛ ቤት የሚሰበሰቡ ይላል ክርስቶስ ብፁዓን ናቸው ጠቢቡ ሰለሞን ሲናገር እናንተ ብፁዓን ናችሁ በሐዘንተኞች ቤት መገኘት እንባን ማበስ አይዞህ ማለት አለው ማለት ትልቅ የበረከት ሥራ ነው ክርስቶስ ዳግም ሲመጣ አንዱ የሚሸልመንና በቀኝ የሚያቆመን በእንዲህ አይነት መልካም ሥራ ለሰዎች በመናደርገው ነው 100% ክርስቶስ ያለው ሰው ውስጥ ነው ጽዋ ውስጥ አይደለም ቅድሚያ እዚህ አዘን ቤት ረግጠን ሄደን ቤተ መቅደስን ፈልገው የለም ክርስቶስ እዚህ ነው ያለው ስለዚህ አጽናንታችሁኛል ይላልና በእውነት ትልቅ ሥራን ያረጋችሁት ሁላችሁን ይጠብቃችሁ ይሄ ቤት ከእንግዲህ የደስታ ቤት ይሁን ሐዘኑ ተነቅሎ ይውጣ እንባ ይብቃ መጽናናት ይሁን ወላሪታ አምላክ ቤተ ዶክማስን ገብታ ጭንቃቸው እንዳትፈገደች ሐዘን እንባ ጭንቅን ታስወግድ አንድ ሰው ሲያለቅስ ሲያነባ ሲያማርር እየየ ሲል ከታየ መድኃኒዓለም ያዝንበታል እሺ ቃል ገብታችኋል